ሰላም ጤና ይስጥልን ውድ ኢትዮ ኦንላይን ተከታታዮቻችን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኤፍራታ ዝና ነኝ። ዜናዎቹን ያዘጋጀላችሁ ጌታቸው ወርቁ ነው። አብራችሁን ቆዩ። ወንዞቻችንን በከፍተኛ ሁኔታ መጠቀም ጀምረናል ተባለ። አሁን ወንዞቻችንን በከፍተኛ ደረጃ መጠቀም የጀመርንበት ወቅት ስለሆነ ወንዞቻችንን ወደሚሄዱበት አካባቢ ከድንበር ተሻጋሪ ንግድና ከሌሎች ተያያዥ ጉዳዮች ጋር የሚነሱ ጠንካራ ክርክሮች እንደሚኖሩ ይታወቃል ሲሉ የውሃ መስኖ ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ ገለጹ። እንደ ሀገራችን ሁኔታ ጥቅማችንን ለማስከበር ሁሉም የህብረተሰብ ክፍል ልክ ለግድቡ እንደሚያደርገው አስተዋጽኦ ሁሉ በዚህም ጉዳይ መጠነኛ ግንዛቤውን ይዞ መደገፍ የሚገባውን ነገር የመደገፍ አስተዋጽኦ ማድረግ አለበት ብለዋል። ዶክተር ኢንጂነር ስለሺ እንደተናገሩት የሀገራችን ሀብት መሬትና ውሃ ነው። ከሁለቱ የሚገኙ ጥቅሞችን መጠቀም ካልቻልን ሀገራችንን ወደፈለግነው ደረጃ ማሻገር አንችልም። ስለዚህ እንደነዚህ አይነት ሀብቶችን ወደ ጥቅም ካላዋልን ሀገራችንን ከድህነት እናወጣለን የምንለው ነገር ከንግግር ያለፈ አይሆንም ብለዋል። አባይን የሚያክል ወንዝ ይዘን በቂ መሰረተ ልማት ባለማሟላታችን በወንዙ የሚገኘውን የኢኮኖሚ አቅም አጥንተን ቆይተናል ያሉት ዶክተር ኢንጂነር ስለሺ በቀለ አሁን ማድረግ ያለብን ትክክለኛ የሆነ ሁሉም የተፋሰስ ሀገሮች የውሃ አጠቃቀም ህጎች በመጠቀም ማንም ሳይጎዳ ሁሉም ተጠቃሚ በሚሆንበት መንገድ ወስደን ውጤት ማምጣት ያስፈልገናል፣ ሁሉም አሸናፊ በሚሆንበት መንገድ ብለዋል። በአጠቃላይ ዘላቂ የሆነ የኤሌክትሪክና የውሃ አቅርቦት የሲሆን ነው ልማቱም ዘለቄታዊ የሚሆነው የዜጎች ማህበራዊ ህይወትም ከፍ የሚለው በማለት ኢንስቲትዩት ፎር ስትራቴጂክስ ኦፈር የተባለ ተቋም በሀያት ሬጀንሲ ሆቴል ባዘጋጀው የፓናል ውይይት ላይ አብራርተዋል። ኢትዮጵያ ያላትን የውሃ ሀብት በአግባቡ አልተጠቀመችበትም። በርካታ ወንዞች በሀገራችን ቢኖሩም ለረጅም ዓመታት ለህዝቡ ተገቢውን ጥቅም ሳይሰጡ ሲፈሱ የኖሩና ለሀገራችን ሀብት ያልፈጠሩ መሆናቸው ግልጽ ነው ሲሉ የውሃ መስኖና ኢነርጂ ሚኒስተር ዶክተር ኢንጂነር ስለሺ በቀለ ገለጹ። ኢትዮጵያ የተፈጥሮ መልክዓ ምድሯ ተራራማ ስለሆነ የውሃ ማማ እንደሆነች ይታወቃል ያሉት ዶክተር ኢንጂነር ስለሺ በቀለ ነገር ግን ያገኘችው ዝናብ በአጭር ጊዜ ውስጥ በወንዞቿ ተቀላቅሎ ጥቅም ሳይሰጣት ወደ ጎረቤት አገራት ይሄዳል ብለዋል። በአብዛኛው የአዋሽ ወንዝ፣ ተከዜ፣ ጥቁር አባይ፣ ገናሌ፣ ዳዋ፣ ዋቢ ሸበሌ እንዲሁም ከኦሞ ወንዝ በስተቀር ሁሉም በስብጥ ሸለቆ ውስጥ ያሉ ወንዞች ድንበር አቋራጭ ናቸው ሲሉ ዶክተር ኢንጂነር ስለሺ አስረድተዋል። በዓለም ላይ እንደነዚህ አይነት ድንበር ተሻጋሪ ወንዞች ያሏቸው አገራት ወንዞቹ ከሚሄዱባቸው አገሮች ጋር በመስማማት በጋራ መጠቀም ይኖርባቸዋል ብለዋል። በእኛ በኩል እንደ ሀገር ያሉንን ወንዞች ለማልማት ብዙ አልሄድንበትም። በሌላ በኩል በተለይም በአባይ ወንዝ የሚደርስባቸው አገራት ግብጽና ሱዳን ውሃ በሙሉ የእኛ ነው፣ ለሁለት እንክፈለውና እንካፈል ብለው ለረጅም ጊዜ እንደ ራሳቸው መብት አድርገው ሲጠቀሙበት ነበር። በዚህ የተነሳ እንደ ወዳጅ ሳይሆን ጥሩ በማይባል መልኩ ብዙ ስንጨቃጨቅ ነው የኖር ነው ሲሉ ዶክተር ኢንጂነር ስለሺ ተናግረዋል። በኢትዮጵያ 25 ሚሊዮን ሕዝብ የንጹህ ውሃ አቅርቦት የለውም ተባለ። ራሂላ ናጋው ተጨማሪ አላት። በኢትዮጵያ በየትኛውም አካባቢዎች የሚገኙ የማህበረሰብ ክፍሎች ንጹህ የመጠጥ ውሃ አቅርቦት የላቸውም። መንግስት ይህን ችግር ለመቅረፍ እየሰራ መሆኑን ገለጸ። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በገጠር የሚኖረው ማህበረሰብ በቀን 25 ሊትር ውሃ በነፍስ ወከፍ እንዲያገኝ፣ በከተማ የሚኖረው ደግሞ ከ40 እስከ 100 ሊትር ውሃ በቀን ማግኘት እንዲችል እየተሰራ እንደሆነ አብራርተዋል። በዚህ ስሌት መሰረት የከተማዋ ነዋሪ 68 በመቶ እና የገጠሩ ነዋሪ ደግሞ 78 በመቶ የንጹህ መጠጥ ውሃ ማድረስ መቻሉንም ተናግረዋል። በአማራ ክልል ውሃ መስኖና ኢነርጂ ቢሮ የንጹህ መጠጥ ውሃ አቅርቦት ዳይሬክተር የሆኑት አቶ አስራት ካሳይ እንደገለጹት በአማራ ክልል በከተማ 75 በመቶ በገጠር ደግሞ 88 በመቶ የንጹህ መጠጥ ውሃ ሽፋን ማድረስ መቻሉን አስረድተዋል። ከዚህ በፊትም በገጠር አካባቢዎች ይሰሩ የነበሩ አነስተኛ የውሃ ተቋም የእጅ ጉድጓድና ምንጭ ማጎልበት ሲሆን አሁን ላይ ግን ባለመስመር የሆኑ እስከ 15 ቀበሌዎችን የሚያገናኙ ትላልቅና ብዙ ሰዎችን የሚይዙ በመሆናቸው በቀን 25 ሊትር በሰው በመሆኑ ሽፋኑ ባልተለመደ ሁኔታ አሳድጎታል። ይህም በከተሞች በቀን 20 ሊትር በሰው የነበረውን ስሌት አሁን ላይ ዝቅተኛው 40 ከፍተኛው ደግሞ 80 ሊትር አድርጎታልም ተብሏል። በክልሉ ውሃ ተደራሽ ያልሆነባቸው ወረዳዎችን ባይኖሩም ለድርቅ ተጋላጭ የሆኑ እንደ ምስራቅ
በለሳ ያሉ ቀበሌዎች ሙሉ በሙሉ ውሃ ለማግኘታቸው ተገልጿል። በቀጣዮቹ 5 ዓመታትም የንጹህ የመጠጥ ውሃ አቅርቦቱን በከተማም ሆነ በገጠር ተደራሽ ለማድረግ በድርቅ ተጋላጭ በሆኑ ቆላማ አካባቢዎች ከማህበረሰብ ባለፈ ለእንስሳትም ጭምር ይሟላል ተብሏል። ለዚህም ስራ መፈጸም የሳውዲ መንግስትን ጨምሮ ከሌሎች ሀገራትና ድርጅቶች ከ6 ሚሊዮን ዶላር በላይ መገኘቱን ዶክተር ኢንጂነር ስለሺ በቀለ ተናግረዋል። በአፍሪካ ትልቁ የኤሌክትሪክ የስርጭት መስመር በኢትዮጵያ የሚገኘው ነው ተባለ። ዓለም ፀሐይን ያለም ተጨማሪ አላት። ከህዳሴው ግድብ ወደ ሁለታ የሚሰራጨው 500 ኪሎ ቮልት የኤሌክትሪክ ኃይል መስመር ከአፍሪካ ትልቁ የስርጭት መስመር ነው። ግድቡ በሚያመነጨው የኤሌክትሪክ ኃይል ከአፍሪካ አንደኛ፣ ከዓለም 10ኛ ነው ተባለ። የህዳሴው ግድብ ከአፍሪካ አንደኛ ወይንም ትልቁ የሚያደርገው ከፍተኛ የሆነ የኤሌክትሪክ ኃይል በማመንጨቱ ነው እንጂ በሚይዘው የውሃ መጠን አይደለም ሲሉ ዶክተር ኢንጂነር ስለሺ በቀለ ተናገሩ። ባደረግናቸው ድርድሮች ወቅት በዓለማችን ትልቁን ግድብ እየገነባችሁ ነው የሚል የተሳሳተ አመለካከት ያላቸው ሰዎች አጋጥመውናል። እኛም በዓለም ትልቁን ግድብ ሳይሆን በአፍሪካ ትልቅ የኤሌክትሪክ ኃይል የሚያመነጭ ግድብ ነው እየገነባን ያለነው እንላቸዋለን ብለዋል። በአሁኑ ወቅት ግድቡ 16 የነበሩትን ተርባይኖች ወደ 3 በመቀነስ 5150 ሜጋዋት እንዲያመነጭ ተደርጓል ያሉት ዶክተር ኢንጂነር ስለሺ ተርባይኖቹን መቀነስ ለምን አስፈለገ የሚባል ነገር ይነሳል። ነገር ግን ኢትዮጵያ የምትፈልገው ውጤታማ ኢንቨስትመንት ነው። እሱ ደግሞ የሚመጣው የተርባይን ብክነት ሳይኖር ትክክለኛ የተርባይን ቁጥር በመጠቀም ነው ብለዋል። በሀገራችን ድርቅ ቢመጣ ግድቡ ለችግር ጊዜ ብሎ የሚያጠራቅመው ውሃ ስላለ እሱን አውጥቶ በመጠቀም ኃይል ማመንጨት ይጀምራል። ከኢትዮጵያ ውጪም ለታችኛው ተፋሰስ ሀገራት የድርቅ ወቅት ሲመጣባቸው ከተፈጥሮ ከሚያገኙት የተሻለ ድርቅን መቋቋም የሚያስችላቸውን ውሃ እንሰጣቸዋለን። ይህ ማለት ደግሞ ለእኛም ለእነሱም ተጨማሪ የውሃ ባንክ ይሆነናል ማለት ነው ሲሉ ዶክተር ኢንጂነር ስለሺ በቀለ አብራርተዋል። የግድቡ ሀሞላል ላይ ግን ለታችኛው ተፋሰስ ሀገራት ትልቅ የሆነ ተጽዕኖ እንዳይኖረው እንጠነቀቃለን ብለን በግልጽ አስረድተናል ብለዋል። በኢትዮጵያ የኮሮና ቫይረስ ጥቆማዎች 29 መድረሳቸው ተገለጸ። የኮሮና ቫይረስ ወረርሽኝ መስፋፋት ይፋ ከሆነ በኋላ በሽታውንና የበሽታውን ክስተት በተመለከተ 29 ጥቆማዎች ኢትዮጵያ ውስጥ ክትትል ለሚደረገው አካል እንደደረሱ ተጠቁሟል። የጤና ጥበቃ ሚኒስቴር የኮሮና ቫይረስን አስመልክቶ ዛሬ በሰጠው መግለጫ ላይ እንዳመለከተው ጥቆማዎቹ በህብረተሰብ ጤና ኢንስቲትዩት ውስጥ ለሚገኘው የድንገተኛ አደጋዎች ምላሽ አስተባባሪ ማዕከል ደርሰው ክትትልና ማጣራት ተደርጎባቸዋል። በዚህም መሰረት በ29ኙ ጥቆማዎች ላይ በተደረገው ማጣራት 14ቱ በበሽታው የሚያስጠረጥሩ ምልክቶች አሳይተው ስለነበር በበሽታው መያዝ አለመያዛቸው እስከሚታወቅ ድረስ በለይቶ ማቆያ ውስጥ ክትትል እየተደረገላቸው እንዲቆዩ መደረጋቸው ተገልጿል። ከተጠረጠሩት 11 ሰዎች የተወሰዱ ናሙናዎችም ለምርመራ ወደ ደቡብ አፍሪካ መላካቸውንና 8ቱ ከቫይረሱ ነፃ እንደሆኑ የተረጋገጠ ሲሆን የ3ቱ ውጤትም ከደቡብ አፍሪካ እየተጠበቀ ነው። ከነዚህ በተጨማሪም በቀጣዮቹ ቀናት በኮሮና ቫይረስ የተጠረጠሩ የ3 ሰዎች ናሙናዎች ለምርመራ ወደ ደቡብ አፍሪካ እንደሚላኩም መግለጫው አመላክቷል። በመሆኑም ከቻይና የሚመጡ ሰዎች በሙሉ ከሌሎች መንገደኞች ጋር ሳይቀላቀሉ ተገቢውን ስልጠና ባገኙ ባለሙያዎች አማካኝነት አስፈላጊውን የሙቀት ምርመራ ቦሌ አየር መንገድ ማረፊያ ውስጥ እንዲደረግላቸውና የኢሚግሬሽን አገልግሎት የሚሰጥ ልዩ መስኮት እንደተዘጋጀላቸውም ተገልጿል። ቀደም ሲል በተለያዩ ጊዜያት በኮሮና ቫይረስ የተጠረጠሩ 8 ሰዎች መገኘታቸው ተገልጾ የነበረ ሲሆን በተደረገላቸው ምርመራም ከበሽታው ነፃ መሆናቸው የጤና ጥበቃ ሚኒስቴር ማስታወቁ ይታወሳል። በተያያዘም የኮሮና ቫይረስ ከቻይና ውጪ በ25 አገራት መታየቱንና በፊሊፒንና በሆንግ ኮንግ የ2 ሰዎች ህይወት ማለፉ ነው መረጃዎች የሚጠቁሙት። የዓለም ጤና ድርጅት የዓለም የጤና ስጋት የሆነውን የኮሮና ቫይረስ ለመከላከል 675 ሚሊዮን የአሜሪካ ዶላር እንደሚያስፈልግ ገልጿል። አገራትም ለዚህ ስራ ትብብር እንዲያደርጉም ጥሪ አቅርቧል። አዲስ አበባ ከተማ የግዢ አቅም ባለመፍጠሯ በጀቷን በአግባቡ መጠቀም ተሳናት ተባለ። ራሂላ ናጋው ተጨማሪ አላት። አዲስ አበባ ከተማ ባለፈው ዓመት ከምግብ ዋስትና ፕሮግራም ካፒታል በጀት ከተመደበላት 1.3 ቢሊዮን ብር የግዢ አቅም ባለመፍጠሯ የተጠቀመችው 60 ሚሊዮን ብር ያልበለጠ መሆኑ ተገለጸ። የከተማዋ አስተዳደር የልማታዊ ሴፍትኔት ኤጀንሲ ባወጣው መግለጫ
የአዲስ አበባ ከተማ አስተዳደር ባለፈው አመት ከምግብ ዋስትና ፕሮግራም ካፒታል በጀት ከተመደበላቸው 1.3 ቢሊዮን ብር ውስጥ የግዢ አቅም ባለመፍጠሯ 1.24 ቢሊዮን ብር መጠቀም እንዳልቻለች ተመላክቷል። የከተሞች ልማታዊ ሴፍትኔት ፕሮጀክት ጽህፈት ቤት ዋና አስተባባሪ አቶ ደበበ ባሩድ እንደገለጹት በርካታ የማህበራዊ ልማት ችግሮች ያሉባት በመሆኗ ምክንያት ከምግብ ዋስትና ከተመደበላት 1.3 ቢሊዮን ብር የግዥን አቅም ባለመፍጠሯ የተጠቀመችው 60 ሚሊዮን ብር ያልበለጠ መሆኑን አብራርተዋል። ባለፈው ዓመት የአዲስ አበባ ከተማ ከ1 ቢሊዮን ብር በላይ የካፒታል በጀት ቢመደብለትም የተጠቀመው 6% ብቻ መሆኑን፣ ከዚሁም የካፒታል በጀቱን ለትምህርት ቤት እድሳት፣ ለአቅመ ደካማ ቤቶችን ጥገና፣ ለህዝብ መጸዳጃና መታጠቢያ ቤቶች ጥገና፣ ለውስጥ መንገዶች ግንባታ የሚል ቢሆንም የዓለም ባንክ ክፍለ ከተሞች ለግንባታ የሚሆኑ ግብይቶችን አቅም የላቸውም በማለቱ 1.24 ቢሊዮን ብር መጠቀም ሳይችል መቅረቱን አቶ ደበበ አብራርተዋል። የፌዴራል መንግስት ደካማ በመሆኑ ምክንያትና በተደጋጋሚ በአፈጻጸም ችግር መተቸት የለብንም በሚል ኤጀንሲው በአሁኑ ሰዓት ኃላፊነቱን ወስዶ እየሰራ በመሆኑ በአሁኑ ጊዜ 576 ፕሮጀክቶችን ለመገንባት የሚያስችል ግብዓቶችን ለመፈጸም ጨረታ ሂደት ላይ እንደሚገኝም ገልጿል። ለዛሬ ያዘጋጀንላችሁ ዜና ይህን ይመስል ነበር። መልካም ጊዜ።